ለመሆኑ ሊቢያ ራስዋስ ውስጥ ያለው ሁኔታ ምን ይመስላል? ኢትዮጵያውያኑስ በምን አይነት የህይወት ሁኔታ ላይ ይገኛሉ? ብዙ ጥረቶችን እያደረግን ነው ኢትዮጵያውያንን ለማግኘት። ማምሻውን አንድ ኢትዮጵያዊ አግኝተን አነጋግረን ነበር። ጤና ይስጥልኝ። ሰሎሞን አባተ ባላለሁኝ እኔ ከዋሽንግተን ዲሲ ነው ደውልሎት ከአሜሪካ ድምጽ ራዲዮ ጣቢያ። አሁን ያላችሁበትን ሁኔታ ለመጠየቅ ነበር የደወልኩት። እሺ እንግዲህ ስሜን ማለት ነው እንድትናገሩ አልፈልግም። አልናገርም ግዴ ለሚገባኛል ያለው ሁኔታ። እኛም ባሁን ጊዜ ያለንበት ትልቅ አደጋ ላይ ነው ያለን። አሁን ቅድም ማለት ነው ኃይለኛ ተኩስ ነበር። እኛ ግን ከዚህ ተኩስ ወዲህ ማለት ነው በዘግተን ተደብቀን ነው ያለን። ከዛ በኋላ ትንሽ ቆይቶ ደግሞ ማለት ነው አንድ ኢትዮጵያዊ ሳይቀር ማለት ነው እንዳለ ሀፍሶ ነው የሄዱት። መቼ? አሁን ከአንድ ግማሽ ሰዓት በፊት። የት ነው ለመሆኑ ያሉት እርሶ? እኔ ትሪፖሊ ነው ያለኝ፣ ትራብሎስ ትልቁ ዋና ከተማ። ዋና ከተማ ውስጥ ነው ገብተው አፍሰው ይዘው የሄዱት? አዎ። ማን ነው ያፈሳቸው? እውነተኛ ገና አላረጋገጥንም። ፊታቸው ግን ማለት ነው አይታይም፣ እየተሸፈነ ነው። ይሄ ነው ብዬ ሁሉ ልነግር አልችልም፣ ገና ግልጽ አልሆነልኝም። እስቲ ምንድን ነው ሰሞኑን እየተፈጠረ ያለው ሁኔታ እስቲ ትንሽ ዘርዘር አድርገው ያጫወቱኝ። እስቲ ሁኔታ ያው ሊቢያ ማለት ነው ፖሊስ ስለሌላት መንግስት ስለሌላት ማለት ነው ማንም ሰው ልጅ ማለት ነው እንደፈለገ ነው የሚያደርገው። ከፈለጉ ይገሉ አሉ፣ ከፈለጉ ያስሩ አሉ። አሁን ባለፈው ግብጾች ማለት ነው 21 ሰዎች ናቸው የታረዱት። ከዛ ቀጥሎ ደግሞ ኢትዮጵያውያኖች አሁን ወደ 30 የሚሆኑ ናቸው የታረዱት። እኛም አሁን የሚጠብቀን ነገር እግዚአብሔር ነው የሚያውቀው፣ ይሄ ነው ብዬ ልነግር አልችልም። እና ህዝቡ ምን እግዚአብሔር ማለት ነው ሰው ልጅ ይቅርና እንስሳ ራሱ ማለት ነው ሊወጣ እያሰበ ነው። ህዝቡ በጣም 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 ጨንካኝ ህዝብ ነው። ልጅሊ ነው በቃ እናስበው። እና ብዙ ኢትዮጵያውያኖች ማለት ነው እግራቸው ሽቦ ሆነዋል፣ የሞቱ አሉ፣ ብዙ ሴቶች ተደፍረዋል። እኛው ደግሞ ማለት ነው የኛው ሳምንታት ደግሞ የምናየውና የሚሰማው በጣም እየዘገነነ ነው ማለት ነው። ያው እንደምታዩ እናንተም እንደምታዩት ማለት ነው። ስለዚህ እንግዲህ አሁን ያለንን ተስፋ እኛ ደግሞ ወደ እግዚአብሔር መጮህ ነው። ያለን ተስፋ ምንም ነገር የለም። ለመሆኑ አሁን ዛሬ መጥተው የወሰዷቸውን ወዴት እንደወሰዷቸው የምታውቁት ነገር አለ? የምትጠረጥሩት ነገር አለ? አሁን ግን ማን ሰዓት እኮ ነው ገና እየተከታተለ ነው። ይሄ ነው ብዬ ልነግር አልችልም። የት እንደደረሰ ይታወቅም። በምን ሁኔታ ላይ እናንተ ራሳችሁ ትገኛላችሁ? እንዴት ተረፋችሁ እናንተ? አሁን እንዴት አልወሰዷችሁም? እኛ የሆነ ቦታ ተደብቀን ነበር፣ ልክ ግርግሩ ስነሳ ማለት ነው። እሺ። ከዛ በኋላ በየቤቱ ያሉት ሰዎች ማለት ነው ገቡበትና በችኮላ በጣም በአስር ደቂቃ አልሞላም ማለት ነው ሰዎቹም በየክፍሉ እየገቡ አፍሶ ነው የሄዱት። እኔ ምን ያለው ቤት አካባቢ ማለት ነው ወደ ሌላም እያለፈው ነው። እና መኪና አላቸው አምቡላንስ፣ በዛ ነች ነው የሄዱ። ስንት ሰው እንደወሰዱ ታውቃላችሁ? በግምት እንኳን እዛ ግቢ ውስጥ ያሉት ብዙ ናቸው። ስለዚህ ግን ይሄ ነው ብዬ ልነግርህ አልችልም። ቁጥሩ ነው ለኔም ምንቼ ካደረግኩ በኋላ ካልነገርኩ ነው እንጂ አሁን ይሄ ነው ብዬ ውሸታም ስለሚያደርገኝ ልነግርህ አልችልም። ወትሮ ስንት ትሆናላችሁ አሁን በግቢ ውስጥ ኖሩ የነበራችሁት? እዛ ግቢ ውስጥ የሚኖር ሰው ከሀምሳ ሰው በላይ ይሆናል። ሀምሳ ሀምሳ አምስት ከዛ በላይ ነው። እሱ ራሱ ቀንሼ ከነገርኩ ነው። በአካባቢው አሁን ሰዎች አሉ እርስዎ አብረውት ያሉ? አዎ አሉ። ምን ያህል ይሆናሉ? ስንት ሰው ይሆናል? እኔ አሁን ያለሁበት ሰው ከታችም ስላሉ ማለት ነው ተደብቆ ይህ ነው ማለት አልችልም፣ በግምት ማለት ነው። የተለያየ ክፍል ውስጥ ተደብቀ አንገናኝ። እኔ ግን የሆነ ቦታ ነው ልክ ነገሩ እንደተነሳ ነው ከሁለት ሰው ጋር ተደብቀን ያለ ነው። ለመሆኑ ህጻናት አሉ አብረዋችሁ? ህጻን አለ፣ እርጉዝ ሴት አለ። አሁን የተጫኑ እርጉዝ ሴቶች አሉ የወሰዷቸው? አዎ እርጉዝ ሴት አለ። አሁን በቀደም ኦፕሬሽንና ከሆስፒታል የወጣች አለች። እነዚህ ሁሉ ተጫኑ። እና ምንድን ነው እናንተ አሁን እዛ ቁጭ ብላችሁ ምንድን ነው የምትጠብቁት? እኛ አሁን የምንጠብቁና የምንፈልገው ያው ወይ መሞት ወይ ደግሞ እግዚአብሔር የሆነ ነገር ማለት ነው እንዲያብራል መጸለይ ነው እንጂ የውጭ ዜጋ የለም፣ ዩኤንኤችሲአር የለም፣ ምንም ነገር የለም። ያለን ነገር ራሱ እኛ ያው ብርሃንና ያለን እንጂ ብርሃን እያየን ማለት ነው ጨለማ ውስጥ እንዳለን ነው ያለን እኛን የሚችሉ። አሁን ማን ነው እናንተ በቅርብ ባላችሁበት አካባቢውን እያስተዳደረ ያለው? ሚሊተሪ ነው አፍተር የሚባለው ወታደራዊ አገዛዝ ነው። ጀነራል አፍተር ነው የሚባለው ሰውዬው። አሁን ገብተው አፈሳ ያካሄዱት የጀነራሉ ሰዎች ናቸው ወይስ ሌሎች ናቸው? ምን ይታወቃል። ይሄ ሌባ ሊሆን ይችላል፣ የእሱ ሊሆን ይችላል። የጀነራሉ ደግሞ ማለት ነው በፊት እኛ ወደ ውጭ ስንመጣ እንትን ስንል ምንም አይነኩንም ነበር። እነዚህ ግን ምን እንደሆኑ ገና አላረጋገጥንም። እዛ ሊቢያ ውስጥ ክርስቲያኖቹን ወደ እስልምና ለውጡ እምነታችሁን እያሉ ይጠይቃሉ ይባላል። እነሱም ራሳቸው ሲናገሩ ነበር ሰሞኑን ተጠይቀው እምቢ ስላሉ ነው የገደልናቸው ብለው ነበር። እንደዚህ አይነት የምትሰሙት ነገር አለ? በቀጥታ መጥተው የሚነግሯችሁ ነገር አለ ወይም በጭምጭምታም እንዲደርሳችሁ የሚደረግ ነገር አለ?
ገጥሞኝ ያውቃል በህረት ክሊክ ተቃጥዬ ነው የወጣት እግዚአብሔር ነው ያወጣኝ እንጂ አልሆነም ይሄ ማለት ነው ሌሎች ግን አልሆነም ያሉት ናቸው እየታረዱት በሆነ ኖሮ ግን ይሄ ሁሉ አይደርስባቸው ነበር ኬት ነው ተቃጥሎ የወጡት እርሶ ቤንጋዚ የሚባል እና ምን አደረጉት እስቲ እሱን ታሪክ ይንገሩኝ እኔማ በዛን ሰዓት አንድ የትግራይ ልጅ አለ እኔና እሱ ማለት ነው ከደበደቡም በኋላ በኤሌክትሪክ ካጥቃጠሉም በኋላ ሲጠይቁን እምቢያን አንዱ ደግሞ መጣና ከዛ በኋላ ሲቆጣው ከዛ በኋላ ቲቶን ሄዱም ማለት ነው ከዛ በኋላ ኢትዮጵያና ክርስቲያንና ሙስሊም ሊለዩን ሲፈልጉ እኛ ባይላችንም አይደለም እኛ የአንድ ሀገር ሰው ነን አብረን ተፈቃቅረን የኖርነው ባይላችን እዚህ መጥተን ሊቢያ ላይ አናበላሽም ብሎ ሙስሊሞች እሪ ሲሉን ከዛ በኋላ ቲቶነዱ አሁን አውሮፓ የገቡ ልጆች ሁሉም ይሄን ታሪክ ያውቃሉ ከዛ በኋላ ሰው ለጊዜ ይደበደባል ሁልጊዜ ጸጉራቸው ይላጫል ሴቶች ይደፈራሉ ብዙ ሰዎች ተደብድቦ ሺባ ይሆናሉ ብዙ ነገር ነው የተደረገባቸው በዛን ሰዓት የአካባቢ የነበረ ኢጣሊያናዊ አደም የሚባል ዩኤንኤች ሲያር ነበር ሊቢያዊ ደግሞ ሳሌ የሚባል አይፋ የሚባል ነበር ከጀርመን ከእንግሊዝ ፈረንሳይ ከአሜሪካ ያልመጣ የለም እኛ ጋር ግን አንድ ማፍቴ ሊያደርጉልን አልቻሉም ይሄ ሁሉ ሲደረግ በአይናቸው እያዩ ነበር እርሶ ሃይማኖቶ ምንድን ነው? ክርስቲያን ነኝ እና በንጋዚ ላይ ጮኸው ያስጣሏችሁ ሙስሊሞቹ ናቸው ኢትዮጵያውያኑ ሙስሊሞች ናቸው አብረዋችሁ የነበሩት? አዎ እነሱ በዛ የኢትዮጵያ ሙስሊሞች በጣም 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 ለእኛ ማለት ነው ህይወታቸው ማለት ነው አሳልፈው ነው እኛን ለማዳን ትረት የሚያደርጉት ትግል ነው የሚያደርጉት እዚህ በተለይ ሊቢያ በስደት ዓለም ላይ ብዙ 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 ነገር ነው የሚያደርጉት ለስደተኞች ለኢትዮጵያ ክርስቲያን እኛ በዚህ አይነት ነገር ላይ ይሄ ክርስቲያን ይሄ እስላም ነን የሚባል ነገር የለም ሁሉም በወንድማማ በፍቅር ነው አብረን የምንኖር እግዚአብሔር ከእናንተ ጋር ይሁን እኛ ዓለም ይህንን ነገር እንዲያውቅ ለማድረግ ጥረት እያደረግን ነው ያላችሁበትን ሁኔታ ለማሳወቅ እንግዲህ ከእግዚአብሔር ጋር የተሻለ ቀን የተሻለ አጋጣሚ ይመጣል ብለን እንጠብቃለን እግዚአብሔር ከእናንተ ጋር ይሁን አቶ ሰኝ